ሰላም ሰላም የበላይቴክ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። በዛሬው ቪዲዮ እንዴት አድርገን የኮኔክት ያደረግነውን ዋይፋይ ፓስዋርድ በቀላሉ ማየት እንዴት እንደምችል በስልካችን እና በኮምፒውተር ወይም በዴስክቶፕ ኮምፒውተር ወይም በላፕቶፕ ኮምፒውተራችን እንዴት አድርገን ማየት እንደምችል አሳያቸዋለን። በስልካችን መጀመሪያ ላሳያችሁና ከዛም በኋላ በኮምፒውተራችን እንዴት ማየት እንደምችል አሳያቸዋለን። ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ። እንደዚህ አይነት የተለያዩ የቴክኖሎጂ መረጃዎች ቶሎ ቶሎ ይደርሷችኋል። የኖቲፊኬሽን ምልክቱን ንኩና ኦል የሚለውን ምረጡ። ለዛሬው ፕሮግራማችን አንድ አፕሊኬሽን ያስፈልገናል ስልካችን ላይ። እሱንም አፕሊኬሽን ፕሌይ ስቶር ላይ እናገኘዋለን። በቅድሚያ እሱን ዳውንሎድ እናደርጋለን ማለት ነው። ፕሌይ ስቶር ላይ ከገባን በኋላ ኪዩአር ስካነር ብለን ሰርች እናደርጋለን። ከዛም በኋላ ኪዩአር ኮድ ሪደር ኢንድ ስካነር የሚል አፕሊኬሽን ይመጣልናል። እኔ አፕሊኬሽኑን ኦልሬዲ ዳውንሎድ አድርጌዋለሁኝ። እናንተ ዳውንሎድ አድርጉትና ከዛም በኋላ ትከፍቱታላችሁ ማለት ነው። ኦፕን እለዋለሁ። ከዛ ኦፕን ሳረገው ያው እንደምታዩት እዚህ ጋር የካሜራ ፐርሚሽን ይጠይቀኛል። አሉ እለዋለሁ። ከዛ አለው ስትሉት እንደዚህ ነው የሚያመጣላችሁ ማለት ነው። ኪዩአር ኮዱን እስካን እንድታደረጉ በቅድሚያ እንደምናደርገው ኮኔክት ያደረግነውን ዋይፋይ ከዚህ እንውጣና ከዛ ከአፕሊኬሽኑ እንውጣና ኮኔክት ያደረግነው ዋይፋይ ጋር እንሄዳለን ማለት ነው። ሴቲንግ ጋር ገብቼ ኮኔክት ያደረግኩትን ዋይፋይ ከፍተዋለሁ ማለት ነው። ከዛ ይኸው እንደዚህ እዚህ ጋር ኮኔክት ያደረግኩት ዋይፋይ እዚህ ጋር ይመጣል። ከዛም በኋላ አንዴ ክሊክ አደርግበታለሁ ማለት ነው። ክሊክ በማድረግ ሰዓት እዚህ ጋር ኪዩአር ኮዱን ያሳየኛል ማለት ነው። እሱም እንደምታደርጉት ስክሪን ሸት ታደርጉታላችሁ ማለት ነው። ስክሪን ሾት አድርገን ፎቶውን እናስቀምጣለን ስልካችን ላይ ማለት ነው። ስክሪን ሾት አድርገዋለሁ። ከዛ ስክሪን ሾት ካረኩት በኋላ ተመልሼ ወደ አፕሊኬሽኑ ሄዳለሁ ማለት ነው። ቅድም ወደ ከፈትኩት ወይም ኢንስቶል ወደ አርኩት አፕሊኬሽን ሂጄ አፕሊኬሽኑን ከፍተዋለሁ። ከዛ ከፈትኩኝ በኋላ እዚህ ጋር የፎቶ እንዳነሳውን የጠየቀኝ ኪዩአር ኮዱን። ከፈለጋችሁ ሌላ ኮኔክት ያደረጋችሁት ስልክ ካለ ከሱ ላይ ፓስዋርዱን ማየት ከፈለጋችሁ ቀጥታ ሄዳችሁ ስልኩ ላይ ኪዩአር ኮዱን ከከፈታችሁ በኋላ እስካን ማድረግ ትችላላችሁ። ወይንም ደግሞ ከጋለሪያችሁ ላይ አሁን ስክሪን ሾት ያደረጋችሁትን ፎቶ መውሰድ ትችላላችሁ ማለት ነው። ከዛ እዚህ ጋር ጋለሪ የሚለውን መርጣለሁ። ከዛ እሱን ከመረጥኩ በኋላ እንደማደርገው አሁን ስካን ያደረግኩትን ኪዩአር ኮድ ከፍተዋለሁ ማለት ነው። ቀጥታ በምከፍት ሰዓት የዋይፋዩን ፓስዋርድ እና ኔሙን ያመጣልኛል ማለት ነው። እዚህ ጋር ይቅርታ፣ ሌላ ፎቶ ነው እያመጣልኝ ያለው። ለዛ ነው እዚህ ጋር ሌላ ፓስዋርድ የሚያሳየኝ። እዚህ ጋር መጥቼ አሁን ያነሳሁትን ፎቶ መርጣለሁ ማለት ነው። ያው እንደምታዩት በምመርጥ ሰዓት እዚህ ጋር የፓስዋርዱን የዋይርለሱን ኔም እንዲሁም ደግሞ ፓስዋርዱን ደግሞ ከስር ያስቀምጥልኛል ማለት ነው። ከዛ እዚህ ጋር ካያችሁ በኋላ ሌላ ስልካችሁ ላይ ኮኔክት ማድረግ ትችላላችሁ፣ ፓስዋርድ መጠየቅ ሳይጠበቅባችሁ ማለት ነው። ይህ አፕሊኬሽን የሚጠቅማችሁ ስልካችሁ ላይ ኮኔክት የሆኑትን ዋይፋዮች ፓስዋርድ ለማየት ነው ማለት ነው። አዲስ ኮኔክት ለማድረግ ሳይሆን ኦልሬዲ ኮኔክት የሆነውን ፓስዋርዱንና ኔሙን ለማየት ማለት ነው። ኔሙን ኦልሬዲ ማየት ትችላላችሁ ሴቲንግ ላይ፣ ነገር ግን ፓስዋርዱን እንድናይ ያደርገናል ማለት ነው። እንደዚህ አድርጋችሁ ፓስዋርዱን ካያችሁ በኋላ ሌላ ስልክ ላይ ደግሞ ኮኔክት ማድረግ ትችላላችሁ። አሁን ደግሞ ኮምፒውተራችን ላይ ወይም ላፕቶፕ ኮምፒውተር ሊሆን ይችላል ዴስክቶፕ ኮምፒውተራችን ላይ እንዴት አድርገን ኮኔክት ያደረግነውን ዋይፋይ ፓስዋርድ ማየት እንደምንችል አሳያችኋለሁ። አሁን ደግሞ ወደዛ ልውሰዳችሁ ማለት ነው። ያው ወደ ኮምፒውተር መጥቻለሁ። ከዛ ከመጣም በኋላ እዚህ ጋር ክሊክ ስናደርግ ኮኔክት ያደረግነውን ዋይፋይ እናየዋለን። እዚህ ጋር አሁን ምንድን የፈለግነው ፓስዋርዱን ማየት ነው የፈለግነው ማለት ነው። ስለዚህ እንደምናደርገው እዚህ ጋር ክሊክ አድርግና ከዛም በኋላ የዋይርለስ ምልክቷ ጋር ሂጄ ራይት ክሊክ አድርግና ኦፕን ኔትወርክ ኤንድ ኢንተርኔት ሴቲንግ የሚለው ውስጥ እገባለሁ ማለት ነው። ከዛ እንደዚህ ሲከፍትልኝ እዚህ ጋር ኢንተርኔት የምትል አማራጭ አለች። እሷን ክሊክ አረጋታለሁ። ከዛም በኋላ እሷን ክሊክ ካረኩ በኋላ ወደዚህ ወደ ቀኝ መጣና እዚህ ጋር ኔትወርክ ኤንድ ሼሪንግ ሴንተር የሚል አለ። እሱን አንዴ ነከዋለሁ። ከዛ ከነካችሁ በኋላ እዚህ ጋር ዋይፋያችሁን ያሳያችኋል ማለት ነው። ኔሙን እዚህ ጋር ያሳየኛል። ከዛም በኋላ እዚህ ጋር ዋይፋይ የምትለዋል አንዴ ክሊክ አረግባታለሁ። ከዛ ክሊክ ሳረግባት እንዲያነ ዲያሎግ ቦክስ ይመጣል። ዋይፋይ ስታተስ የሚል ዲያሎግ ቦክስ፣ ዲቴይል ኤንድ ዋይርለስ ፕሮፐርቲ የሚል አማራጭ አለ። እዚህ ጋር ዋይርለስ ፕሮፐርቲ የሚለውን አማራጭ ነካለኝ። ከዛ ከነካው በኋላ እዚህ ጋር ኮኔክሽን የሚለው ውስጥ የዋይርለሱን ስም እዚህ ጋር አስቀምጥልኛል። ሰኪሪቲ የሚለውን መርጣለኝ። ከዛ ሰኪሪቲ የሚለውን ከመረጣችሁ በኋላ እዚህ ጋር ፓስዋርዱን ደብቆ ነው የሚያሳያችሁ ማለት ነው። እንደምታደርጉት ከስር እዚህ ጋር ዲያሎግ አለች፣ ቼክቦክስ አለች፣ ሾ ካራክተር የምትል አንዴ እሷን ክሊክ አረጋታለሁ። እሷን ክሊክ በማድረግ ሰዓት እዚህ ጋር ፓስዋርዱ ይታያል ማለት ነው። እንደዚህ አድርጋችሁ ከኮምፒውተራችሁ ላይ ኮኔክት ያደረጋችሁትን ዋይርለስ ወይም ዋይፋይ ኔትወርክ ፓስዋርዱን በቀላሉ ማየት ትችላላችሁ። ከዛ ሌላ ዲቫይስ ላይ መሙላት ትችላላችሁ ማለት ነው። የዛሬ ፕሮግራም እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮ ከጠቀማችሁ ቻናሉን ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮንም ላይክ አድርጉ። ግር ወይንም ግር ያላችሁ ያልገባችሁ ነገር ካለ ኮመንት ላይ አስቀምጡልኝ፣ መልስላችኋለሁ። በሌላ ቪዲዮ ሌላ ጊዜ መልሼ እስካገኛችሁ ድረስ ደህና ሁኑ። ቻው ቻው።